chale marate, amani nafaya, wai wai, chale marate. ችግሮች አሉ ማለት አጥጋቢ አይደለም ነው ጥሩ እየተጫወትክ ነው ግን አጥጋቢ ይሄን ያህል ልብን ፍንድቅ አርጎ እንደዚህ ሊያስነሳ አልቻለም እንደዛ አይነት ነገር ይዘት መጣለ የሚል ሐሳብ ነበርኝ እኔ ለማንኛውም ግን መጥፎ አይደለም በጣም የተወሰነ ቦታ ነው ጥቃቅም ስተት ያለው እንጂ ሌላው ባብዛኛው እኔ ደስተኛ ነኝ ዘፈን አመራረጥህ ላይ ብዙ አልወደድኩት ለምን ድምጽህን ደረጃዎችን በሚገባ ላይወጣ የሚችልና ያንተን ደረጃ ሊያስመሰክር የሚችል ዘፈን ልትመርጥ ብትችል ከዚህ የተሻለ ነገር ልትዘፍን ትችላለህ የሚል አስተያየት ነበር ያም ሆኖ ግን ይዘውን የመጣውን ዘፈን መስፈን በሚገባ ደረጃ ላይ ዘፈንክ ይመስለኛል ውጤቱን መጨረሻ ላይ ስምህ በጣም ነው የሚያምረው ኢትዮጵያ ተሾመ ያ ተስማን ያት ስም ገብርኤል ኢትዮጵያ ተሾመ ገብርኤል ልጅ ስትወልድ ማን ነው ማለት እቅዳል እንደው ስታስበው ስም ያምራልና መቼም የልጅን ስም ሳታስብ የቀራ አይመስለኝ እኔ በዚህ እድሜ ሁለት የወንድ ልጆች አባት ነኝ ይሄ በጣም ደስ የሚል ነገር ነው ስማቸው ይገጥማል እንዳንተ ስሙ አንደኛው ታላቁ ያው አንዴ የሆነ በመሃላችን ጥል ነበር በኢትዮጵያና በኤርትራ መሃል አጋጣሚ ልጅ ሲወለድ በኦሮሚኛ ነው እንግዲህ ባለውበት ክልል አራርሳ ኢትዮጵያ ነው ያልኩኝ ኢትዮጵያን አሳርቁ ማለት ነው አራርሳ ኢትዮጵያ ሁለተኛው ደግሞ ነገሩን ቢብሎ አንዴ አሁንም ተቀሰቀሰ ጦርነት ሊቀስቀስል እንዴት ነው ጦርነት እየተጠበቁ ልጅ መውለድ ማለት ለጊዜው በኤርትራ የነበረው ጦርነት ቀስቅዞ ነበር እንደገና ጦርነቱ ከተፋ በኋላ አሁንም የሆነ የመነካከት ጉዳይ ሲኖር ልጅ ተወለደ በዛን ሰዓት ሲወለድ ደምክሳ ኢትዮጵያ አልኩኝ ደምክሳ ማለት ኢትዮጵያን ቀስቅሱ ማለት ነው በዛን ሰዓት